እሺ አሁን ደግሞ ምንመለከተው 10 ዮሽ ቁጥሮች ወይም ደግሞ ዴሲመልስ በስኩዌር ሩት ውስጥ ሲገቡ እንዴት አርገን እናስላ እንዴት አርገን ካልኩሌት እናደርግ የሚለውን ነው ምንመለከተው። ይሄንንም በመሳሌ እኔ ለምሳሌ ምንንበል p square is equal to 0.81 ነው እንበል። ይሄ ማለት p is equal to ወይም እኩል ይሆናል plus or minus the root of 0.81 ማለት ነው። ለምንድን ነው ፕላስ ኦር ማይነስ እዚህ ጋር ተጠቅምኩት? እዚህ ጋር ያለኝ p square ስለሆነ ነው ፕላስ ኦር ማይነስ እዚህ ጋር ተጠቅምኩት። p square ማለት ማንኛውም ኔጌቲቭ የሆነ ቁጥር እርስ በርሱ ሲባዛ ፖዚቲቭ ቁጥር ነው የሚሰጠን። ፖዚቲቮቹ እርስ በርሳቸው ሲባዙ ፖዚቲቭ ነው የሚሰጡን። ስለዚህ የሚሰጡን ቁጥር አንድ አይነት ስለሚሆን ይሄ ስሌት ፖዚቲቭም ኔጌቲቭም የመሆን እድል አለው። ሁለቱም ውጤቱን የሚረብሽ አይሆንም። ስለዚህ ፕላስ ኦር ማይነስ የሚለውን በዛ ምክንያት ነው ማስገባው። ነገር ግን አሁን እዚህ ጋር እንደምትመለከቱት እንደ ሙሉ ቁጥሮች ቀላል አይደለም 10 ዮሾቹን ማስላት። ስለዚህ ምንበል ለምሳሌ እዚህ ጋር 0.81 ነው የሚለው። ሶ 0.81 ምን ከምን ጋር ቢባዛ ወይም ደግሞ የትኛውን ቁጥር ባረባው ነው 0.81 የሚሰጠኝ ብዬ ስለሆነ በስኩዌር ሩት ህግ የምፈልገው ምን አደርጋለሁኝ? መጀመሪያ ከዲጂቱ ወይም ደግሞ ከቁጥር ከነጥቡ አጠገብ ያለውን ቁጥር እመለከታለሁ። እኛን 81ን ምንን ከምን ባበዛው ነው 81 የሚሰጠኝ ብዬ አስባለሁ። 81ን ለምሳሌ 9 ሲባዛ በ9 81 ይሰጠኛል። ይሄ ማለት 9 ስኩዌር ወይም ደግሞ 9 ርቢ 2 81 ነው ማለት ነው። ወይም ደግሞ በሌላ አገላለጽ the root the square root of 81 9 ነው ማለት ነው። ስለዚህ ይሄን ካወቅኩኝ ምን አደርጋለሁኝ? በነጥብ ለማስላት ሞክራለሁኝ። ለምሳሌ እንደ ምሳሌ አድርጌ ምን እነሳለሁ? እስቲ በ0.9 ልጀምርና የሚሰጠኝን ቁጥር ልመልከት። 0.9 ስኩዌር ልበል። ይሄ ማለት 0.9 ሲባዛ በ0.9 ማለት ነው። ይሄ ማለት ምን አደርጋለሁኝ? ከዚህ በፊት የአስርዮሽ ብዜትን ስንመለከት ባየነው ትምህርት መሰረት በመጀመሪያ ከነጥቡ ወይም ደግሞ ከዲጂቱ በኋላ ያሉትን ቁጥሮች ነው ማባዛው መጀመሪያ። ስለዚህ 9 ሲባዛ በ9 81 ይሆናል። ከዛ በኋላ ነጥቡን የቱ ጋር ላምጣው የሚለው ነገር የሚመጣው ከዲጂት በኋላ ያሉኝን ቁጥሮች በመቁጠር ነው። እስቲ ጋማውን ስመለከት ስንት አለኝ? ከነጥብ በኋላ 1 ነው ያለኝ። ያ ማለት 9 ናት። እዚህ ጋርም እንደዚሁ ከነጥብ በኋላ 1 አለኝ 9 ነች። ስለዚህ እዚህ ጋር የመጀመሪያውም ላይ አንድ ዲጂት ነው ያለኝ፣ እዚች ጋርም አንድ ዲጂት ነው ያለኝ። ስለዚህ ሁለቱን ስደምራቸው 2 ነው ከነጥብ በኋላ ልሄድ የምችለው። ስለዚህ እዚህ ጋር 1 አለ፣ እዚህ ጋር ደግሞ 8 አለ። ስለዚህ 2 ወደዚህ መጣና ነጥቤን እቱ ጋር አስቀምጣለሁ፣ እዚህ ጋር አስቀምጣለሁ፣ ከዛ 0 ጨምራለሁ። ይሄ 0.81 ሰጠኝ ማለት ነው። 0.81 ያልነው እዚህ ጋር ያለው 0.81 ጋር አንድ አይነት ነው። ስለዚህ ይሄንን አገላለጽ ወይም ደግሞ ኤክስፕሬሽን ምን ማለት ይችላልልኝ? p is equal to plus or minus square root of 0.9 square ማለት ይችላልልኝ። ይሄን ያልኩበት ምክንያት 0.9 square 0.81 ስለሰጠኝ ከዚህ ጋር እኩል ነው። ስለዚህ ይሄንን አገላለጽ በዚህ መልኩ መግለጽ ይችላልልኝ ማለት ነው። ይሄን ካደረኩኝ በኋላ ይሄ ማለት የመጨረሻው ስሌቱ ምን ይሆናል? p is equal to plus or minus 0.9 ይሆናል ማለት ነው። ከስኩዌር ሩት ስናወጣው መልሳችን ይሄ ይሆናል ማለት ነው። ስለዚህ አሁን ይሄ ተንተነን እያንዳንዱን ቁጥር በትክክል ስንመለከት ይሄ ማለት ምን ማለት ነው? p positive 0.9 መሆን ይችላል። እንደገና ደግሞ p ኔጌቲቭ 0.9 መሆን ይችላል። ይሄ ማለት 0.9 ሲባዛ በ0.9 0.81 ይሰጠኛል። እንደገናም 0.9 ኔጌቲቭ ሲባዛ ኔጌቲቭ 0.9ም እንደዚሁ
0.8 አንድ ይሰጠኛል። ስለዚህ ሁለቱም አንድ አይነት ናቸው የሚያመጣው ውጤት። ስለዚህ p ፖዚቲቭም ኔጌቲቭም ውጤት ይኖረዋል ማለት ነው።